በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድመ መላእክቲከ ዘምረከ ወእሰግድ ውስተ ስራት መቅደስከ ወገኒ ለስምከ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አውሎዶስ ቅዱስ በቅዳሴሁ ወስቡህ በስብሐቲሁ ይልህቅ አብ እምወልዱ ወወልድኒ ይንእስ እምአቡሁ አልቦ ዕለት ማእከሌሁ ወማእከለ ወልዱ ኩሉ እምኔሁ ወኩሉ ዘዚአሁ ኩሉ በእንቲአሁ ወኩሉ ግሩም ታህተ እገሪሁ ሎቱ ይደሉ እምሃቤነ አኮቴት ወለነኒ ይደሉነ ስርየት እምዚአሁ። ድርሳን ዘቅዱስ ገብርኤል ሊቀ መላእክት ወሰራዊተ ሰማያውያን ዘይትነበብ አመ እስራ ወተሳቱ ለግንቦት። ጸሎቱ ወበረከቱ ያህሉ ምስለ ገብሩ ኩልነ ለዓለመ ዓለም አሜን። የግንቦት ድርሳነ ገብርኤል በልዩነቱ የሚቀደስ በሦስትነቱ የሚመሰገን አንድ አምላክ በሚሆን በወልድ በመንፈስ ቅዱስ ስም እናምናለን። አብ ከልጁ አይበልጥም፣ ወልድም ከአባቱ አያንስም። በእርሱና በልጁ መካከል የሚቀዳደሙበት ዘመን ፈጽሞ የለም አይኖርምም። ሁሉ ከእርሱ፣ ሁሉ ገንዘቡ ነው። ሁሉ በእርሱ የተገኘ፣ ሁሉ በእጁ የተጨበጠ፣ ሁሉ ከእግሩ በታች የሚገዛለት ነው። ስለዚህም ከእኛ ዘንድ ለእርሱ ምስጋና ይገባዋል፣ ለእኛም ከእሱ ዘንድ ስርየት ማግኘት ያሻናል በማለት እየማለድን በግንቦት 19 ቀን የምናነበው የምንጸልየው የሰራዊተ መላእክት አለቃ የሚሆን የቅዱስ ገብርኤል ድርሳን ይህ ነው። አንደኛ ምዕራፍ። ናቡከደነጾር በነገሰ በ18 ዓመት ቁመቱ 60 ወርዱ 60 ክንድ ወርዱ 6 ክንድ የሆነ የወርቅ ምስል አሰርቶ ዱራን በሚባል በባቢሎን በረሃ ካቆመ በኋላ መሳፍንቱ፣ መኳንንቱ እንዲሁም የሀገሩ ታላላቅ ሰዎችና በጠቅላላው የባቢሎን ሕዝብ ተሰብስቦ ላቆመው ምስል የምረቃ በዓል እንዲሰበሰቡ አዋጅ አስነገረ። ወቆመ ንጉስ ቅድመ ምስል ወከልሃ አዋድ ይህቀ በሀይል ወይቤ ይብለክሙ ንጉስ አይዛብ ወህዝ ወበሃውርትም ከመ ሰማይክሙ ቃለ ቀርን ወእንዚራ ወመሰንቆ ወበእዛ ወከበሮ ወማሄሌት ግነዩ ወስገዱ ለምስል ዘወርቅ ዘአቀመ ናቡከደነጾር ንጉስ ለዘኢሰገደ ወይ ገነየ በጊዜሃ ይወድዎ ውስተ እቶነ እሳት ዘይነድድ። ንጉሱም በምስሉ ፊት በቆመ ጊዜ እናንተ ከየክፍለ ሀገሩ የተሰበሰባችሁ ህዝቦች ሆይ ንጉሱ የሚሉት እንዲህ ነው፣ የነጋሪት፣ የበገና፣ የመሰንቆ፣ የጽናጽል፣ የከበሮና የቃጭል ድምፅ እንዲሁም ዘፈንና ጨዋታ በሰማችሁ ጊዜ ንጉሱ ላቆመው የወርቅ ምስል ስገዱ፣ ተገዥነታችሁንም ግለጡ። ያልተገዛና ያልሰገደ ግን በሚነድ የእሳት ጉድጓድ ውስጥ በፍጥነት ይጣላል ሲል አዋጅ ነጋሪው በታላቅ ቃል አሰምቶ በመናገር ጥብቅ ትእዛዝ አስተላለፈ። ህዝቡም ሁሉ እንደታዘዙት የነጋሪት፣ የበገና፣ የመሰንቆ፣ የዛጉፍ፣ የቃጭል፣ የሙዚቃ መሳሪያ ድምፅ በሰሙ ጊዜ ናቡከደነጾር ላቆመው ምስል ሰገዱ፣ ተገዥነታቸውንም አረጋገጡ። ከዚህ በኋላ የፋረስ ሰዎች ወደ ናቡከደነጾር መጥተው ንጉሥ ሆይ አንተ ዘላለም ሕያው ነህ። አሕዛብ ሁሉ የነጋሪት፣ የበገና፣ የመሰንቆና የጸናጽል፣ የከበሮና የሙዚቃ ድምፅ በሰሙ ጊዜ መጥተው ናቡከደነጾር ላቆመው ምስል እንዲሰግዱና እንዲያገለግሉ ጥብቅ ትእዛዝ አስተላልፈህ ነበር።
ነገር ግን በባቢሎን አውራጃ የሾምሃቸው ሲድራቅ ሚሳቅና አብደናጎ የተባሉ የአይሁድ ሰዎች ትእዛዝህን ባለመቀበል አምላክህን አላመለኩትም፣ ላቆምከውም የወርቅ ምስል አልሰገዱም በማለት ወነጀሏቸው። ያን ጊዜ ንጉሡ ናቡከደነጾር በኃይል በመቆጣት ሲድራቅ ሚሳቅ አብደናጎን አምጧቸው ብሎ አዘዘና አምጥተው በፊቱ አቆሟቸው። ከዚህ በኋላ ናቡከደነጾር እናንተ ሲድራቅ ሚሳቅና አብደናጎ የእኔን አምላክ አናመልክም፣ ላሰራሁት የወርቅ ምስል አንሰግድም ማለታችሁ እርግጥ ነውን? አላቸው። አሁንም ምናልባት በእንቢተኝነታችሁ ጸንታችሁ የነጋሪት፣ የበገና፣ የዛጉፍ፣ የጸናጽል፣ የከበሮና የሙዚቃ ድምፅ በሰማችሁ ጊዜ ላቆምኩት ምስል ባትሰግዱ በሚነድ የእሳት ጉድጓድ ውስጥ ትጣላላችሁ። በዚያን ጊዜ ከእጅ የሚያድናችሁ አምላክ እንደሌለ ወቁ አላቸው። ሲድራቅ ሚሳቅና አብደናጎም ንጉሥ ሆይ ይህን ጥያቄህንና ትእዛዝህን ልንቀበለው አንችልም፣ አምላክህንም አናመልክ፣ ላሰራኸው የወርቅ ምስልም አንሰግድም። እኛስ የምናመልከው አምላካችን በሰማይ አለ። እሱም ከእጅህና ከእሳትም ከመሳሰሉት መከራዎች ሁሉ ሊያድነን ይችላል። ስለሆነም ንጉሥ ሆይ አዳኝነቱን ልታውቅ ይገባሃል ሲሉ መለሱለት። በዚህም ጊዜ ንጉሡ ናቡከደነጾር በሲድራቅ በሚሳቅና አብደናጎ አነጋገር በኃይል ተቆጣ። ደሙም ፈላና ፊቱ ሁሉ ተለዋወጠ። ከንዴቱም የተነሳ እሳት አንድደው የታወቁ ኃያላን አረበኞች ሲድራቅ ሚሳቅና አብደናጎን አስረው ከእሳቱ ጉድጓድን እንዲጥሏቸው አዘዘ። ከዚያ ከነ ልብሳቸውና ጫማቸው ከነ ልባልማቸው ጋር እጃቸውንና እግራቸውን አስረው ከሚነደው የእሳት ጉድጓድ ውስጥ ጣሏቸው። የንጉሥን ትእዛዝ መፈጸም ግዴታ አለና እነዚህም ሶስት ሰዎች ማለትም ሲድራቅ ሚሳቅና አብደናጎ እጅ እግራቸውን እንደታሰሩ በሚንቦገቦገው የእሳት ጉድጓድ ውስጥ በጨምሯቸው ጊዜ በእሳቱ መካከል እየተመላለሱ እግዚአብሔርን ያመሰግኑ ጀመር። ጭፍሮቹም ይህ አድራጎታቸው አልበቃ ብሏቸው በድጋሚ ለንጉሡ ነግረው ለእሳቱ ማጠናከሪያ የዶሮ ማር፣ ዲን፣ የወይን ሐረግ፣ ቅንጭብና ቁልቋል ጨመሩበት። የእሳቱ ነበልባልም ከጉድጓዱ ወደ ላይ 49 ክንድ ያህል ወደ አየር ወጥቶ እየተወረወረ በእሳቱ ጉድጓድ አካባቢ የሚገኙት ከለዳውያንን አቃጠላቸው። በዚህን ጊዜ የእግዚአብሔር መልአክ ሊቀ መላእክት ቅዱስ ገብርኤል አናንያ፣ አዛርያና ሚሳኤል ወዳሉበት ወርዶ የእሳቱን ነበልባል በመታው ጊዜ እንደ ውሃ ቀዘቀዘ። እነሱንም ቅንጣት ታህል አልነካቸውም። ለመውጣትም ሆነ ከወዲያ ወዲህ ለመዘዋወር ችግር አልፈጠረባቸውም ነበር። ያን ጊዜ ሶስቱ ሰዎች ማለትም ሲድራቅ ሚሳቅና አብደናጎ የአባቶቻችን አምላክ እግዚአብሔር ይክበር ይመስገን፣ እሱ ልዑል ነው፣ ለዘላለሙም ምስጉን ነው እያሉ በአንድ ቃል እግዚአብሔርን በእሳቱ ጉድጓድ ውስጥ እንዳሉ አመሰገኑት። ናቡከደነጾርም ሲያመሰግኑ በሰማ ጊዜ እያደነቀ ፈጥኖ ተነስቶ ቆመና አሽከሮቹን ከእሳቱ ጉድጓድ ውስጥ አስራችሁ የጣላችኋቸው ሶስት ሰዎች አልነበሩምን ብሎ በጠየቃቸው ጊዜ አሁን ንጉሡ አያሉት። ንጉሡም እኔስ አራት ሰዎች ከእስራታቸው ተፈቶ በእሳቱ መካከል ሲመላለሱ አየሁ። እሳቱም ምንም የነካቸው ነገር የለም፣ ይልቁንም አራተኛው የእግዚአብሔርን ልጅ ይመስላል አለ። ከዚህም በኋላ ናቡከደነጾር ወደሚነደው የእሳት ጉድጓድ ሄዶ እናንት የልዑል እግዚአብሔር አገልጋዮች ሲድራቅ ሚሳቅና አብደናጎ ኑ ከእሳት ውስጥ ውጡ አላቸው። እነዚህም ሲድራቅ ሚሳቅና አብደናጎ ከእሳቱ ጉድጓድ ፈጥነው ወጡ። በዚህን ጊዜ መኳንንቱ፣ መሳፍንቱና የንጉሡ የጦር አለቆች ሁሉ እነዚያን ሰዎች እሳቱ ከእግር ጥፍራቸው እስከ ራስ ጸጉራቸው ያለውን ሰውነታቸውን እንዴት እንዳላቃጠላቸው፣ በጠቅላላው አንዳችም ጉዳት ሳይደርስባቸው ከእሳቱ ጉድጓድን እንዴት እንደወጡ ለማወቅ ተሰበሰቡ። ወሰገደ ናቡከደነጾር ንጉሥ በቅድሚሆሙ ለእግዚአብሔር ንጉሠ ሰማያት ወምድር
ናቡከደነጾርም የሰማይና የምድር ንጉሥ እግዚአብሔር ብቻ መሆኑን አምኖ በፊታቸው ሰገደ። ሁለተኛ ምዕራፍ። ወይእዜኒ ኀዌየ ፍቁራን የንስአሎ ለእግዚአብሔር አምላክን እስመ ውእቱ መሐሪ ላዕለ ተግባሩ እመኒ አበስነ በቅድሜሁ ውእቱ ይከብት አበሳነ ወይጸውር ድካመነ በከመ ይቤ መክብብ ታፈቅር ኩሎ እለ ሀለው ወአልዎ ዘትሜንን ምንተን ይምዘገበርከ። አሁንም የተወደዳችሁ ወንድሞቼ ሆይ ከፈጠርከው ፍጥረት ሁሉ አንዱን ከሌላው ልዩነት ሳታደርግ ትወዳለህ ብሎ መክብብን እንደተናገረ አምላካችን እግዚአብሔርን እንለምነው። ምንም እንኳ በፊቱ በደለኞች ሆነን ብንገኝም እርሱ በደላችንን ይቅር ይለናልና ስለ ደካማነታችንም ይታገሰናልና። ዳግመኛም ሁሉን መፍጠርህና አገዛዝህ ይቅር እንድትል ታደርግሃለች ብሎ እንደተናገረ እናኒህን ሶስቱን ሲድራቅን ሚሳቅንና አብደናጎን ከሚነድ እሳት ጉድጓድ እንዳወጣቸው እንዳዳናቸው እኛንም ቅዱስ ገብርኤልን ልኮ በዚህም በወዲያኛውም ዓለም ያድነን ዘንድ ራሳችንን ዝቅ እያደረግን እንለምነው። ያለ ትሕትና ዋጋ አይገኝምና። ስለዚህም ትሕትና ምግባራትን ሁሉ የምትሸከም ረቂቅ ምድር ናት ሲል መጽሐፍ ተናገረ። በከመ ይቤ መጽሐፍ ትሕትናሰ ምድር ይእቲ ለጸዊረ ኩሉ ምግባራት። ነቢዩ ዳዊትም ሐሰት የኃጢአት ምንጭ ነው ብሎ እንደመሰከረው ዳግመኛም አቤቱ በድንኳንህ ውስጥ ማን ያድራል ብሎ መንፈስ ቅዱስን በጠየቀ ጊዜ እውነት የሚናገር ለባልንጀራው ቃለ ኪዳን ገብቶ የማይከዳ ነው ተብሎ እንደተመለሰለት በአፋችን ሐሰትን ከመናገር እንቆጠብ። በወንጌልም በሐሰት የሚመሰክር ሁሉ እንደሚፈረድበት ተነግሯል። ስለዚህ ሁላችንም በክርስቶስ አደባባይ እንመረመር ዘንድ ግዴታ አለብንና ከሐሰት እንራቅ። ጸሎቱ ወበረከቱ ይቀቦ ለፍቁሩ ኩሉ አማናዊ ኢትዮጵያውያን ለዓለም ዓለም አሜን። ጸሎቱና በረከቱ አገልጋዮች የሚሆኑ እውነተኞች ኢትዮጵያውያንን ሁሉ የሊቀ መላእኩ ፍቅር የገባቸውን ሁሉ ይጠብቃቸው ለዘለዓለሙ አሜን። ምዕራፍ 3 ታምሪሁ ለቅዱስ ገብርኤል ሊቀ መላእክት ትንብልናሁ ይቀበልነ ለኩልነ ውሉደ ጥምቀት ለዓለም ዓለም አሜን። አማላጅነቱ በጥምቀት የተወለድነው እኛን ለዘላለሙ ይጠብቀንና የመላእክት አለቃ ቅዱስ ገብርኤል ያደረገው ታምር ይህ ነው። ኔቅሎን በሚባል አገር ሰዎች በሊቀ መላእክት ቅዱስ ገብርኤል ስም ቤተ ክርስቲያን ለመስራት በተነሱ ጊዜ የመላእክት አለቃ ቅዱስ ገብርኤል ለቤተ ክርስቲያኑ የሚበቃውን ቦታ ከልሎ ሰጣቸው። ከአንድ ወር በኋላ ስለ ቤተ ክርስቲያኑ ሥራ ከንጉሡ ታስፈቅድለት ዘንድ እንዲሁም ማንኛውንም ለቤተ ክርስቲያን የሚያስፈልገውን ሁሉ ታስፈጽምለት ዘንድ አውር ንግሥቲቷን ጠየቀ። ወደዚያ አገር ሄዶ የቅዱስ ገብርኤልን ቤተ ክርስቲያን ለመስራት ንጉሡን ፈቃድ ቢጠይቅ ስለከለከለው ይህ አውር ሲያዝን ይኖር ነበር። በዚህች ቀን የብርሃን ልብስ ለብሶ የመላእክት አለቃ ቅዱስ ገብርኤል ለንጉሡ ተገለጠለት። ንጉሡም ባየው ጊዜ ደነገጠና በግንባሩ ከመሬት ላይ ወደቀ። የመላእክት አለቃ ቅዱስ ገብርኤልም ከወደቀበት አነሳውና ታውቀኛለህን ብሎ ቢጠይቀው አላውቅህም፣ ይልቁንስ ፈቃድ ይሁንና የሰማይ አምላክ እንደሆንክ ንገረኝ። እኔ ከዛሬ በቀር ይህን የመሰለ ብርሃን በፍጹም አይቼ አላውቅም። ስለዚህ አንተን ከመፍራት የተነሳ ሰውነቴ በፍጹም ቀልጧልና አለው። የመላእክት አለቃ ቅዱስ ገብርኤል እኔስ ንጉሥም አምላክም አይደለሁ፣ ነገር ግን የንጉሶች ንጉሥ፣ የጌቶች ጌታ፣ የሰው ሕይወት በመሃል እጁ የተያዘ ሰማይና ምድርን የፈጠረ እውነተኛ አምላክ የሚሆን የእርሱ አገልጋዩና ባሪያው ነኝ እንጂ ሲል ገለጠለት።
እኔስ አሸናፊ በሚሆን በእግዚአብሔር ፊት ከሚቆሙ ከሊቃነ መላእክት አንዱ ቅዱስ ገብርኤል እባላለሁ አለው። ወሊተሰ ነዋ ስሜየ ገብርኤል አሐዱም ሊቃናት ዘይቀውሙ ቅድመ እግዚአብሔር ጸባዖት አነ ውእቱ መልአከ ኃይሉ ለሃዚየ ኩሉ ፍጥረት አነ ውእቱ ሰባኬ ፍስሐ ወሐሴት አነ ውእቱ አብሳሬ ሐዲስ ልደት እምቅድመ ተሰጎቱ ለወልደ እግዚአብሔር ማርያም ድንግል ንጽሕት ንግሥተ ኩሎ አንስት እለ በኩሉ ዓለማት ኩሎሙ ነገሥታተ ምድር ታሕተ ምኩናነ ወልዳ ዘያልዕሎሙ ለነዳያን ወያሐስሮሙ ለእቡያን ዘፈቀደ ይገብር ወዘሐለየ ይፌጽ። እኔስ አሸናፊ በሚሆን በእግዚአብሔር ፊት ከሚቆሙ ከሊቃነ መላእክት አንዱ ገብርኤል እባላለሁ አለው። ዓለሙን ሁሉ የሚገዛ የእርሱ መልአከ ኃይሉና የፍጹም ደስታን የምሥራች የምናገር እኔ ነኝ። የምድር ነገሥታት ሁሉ ለሥልጣኑ ተገዢ የሆኑ ድሆችን የሚያከብራቸው ትዕቢተኞችን የሚያዋረዳቸው የፈቀደውን የሚያደርግ ያሰበውን የሚፈጽም እርሱ የእግዚአብሔር ልጅ ንጽሕት ድንግል የሴቶች ሁሉ ንግሥት ከምትሆን ከማርያም ሰው ከመሆኑ አስቀድሞ የአዲስ ልደትን የምሥራች ዜና ያመጣሁ እኔ ነኝ። ነየ አነ አያደ አከ ለእመ ይገበረከ ክያሁ ወለእመ ይተሰጠው ከኒ ወአጽሙ ቃለ ትእዛዝየ ናሁ እቀትለከ ወከመዝነበቦ መልአክ በአፍሮ በአደንግጾ። እነሆ አሁን የምነግህንና የማዝህን ትእዛዝ ተቀብለህ በሥራ ላይ ካለዋልክ በቅጽበት አጠፋሃለሁ ብሎ መልአኩ አስፈራራው። ንጉሥኒ ቤሎ ተናገረ እግዚእ ገብርከ ይሰማከ ወገብር ዘአዘዝከኒ ሎቱ ስብሐት ለእበይከ። ንጉሡም አቤቱ ጌታዬ ለክብርህ ምስጋና እያቀረብሁ ያዘዝኸኝን እፈጽማለሁና የማደረገውን ንገረኝ አለው። ወቤሎ ሶበ ትትነሳ በጽባህ ንግራ ለንግሥት ዘከማ አስተራይኩከ ወአቡሆ ለአውር ይሁር ሀበ ብሔሩ። የመላእክት አለቃ ቅዱስ ገብርኤልም ማለዳ ስትነሳ እንደ ተገለጽሁልህና እንዳነጋገርሁ ለንግሥቲቱ ንገራትና አውርን ወደ አገሩ ይሄድ ዘንድ አሰናብተው። እንደ ተጻፈው የቤተ ክርስቲያኑን አደራ ሁሉ ተቆጣጥረህ ለአውር ስጠው። ለቤተ ክርስቲያኑ ሕንፃ ማሰሪያ የሚሆነውን ገንዘብና ልዩ ልዩ የጌጡን አይነት እንዳትዘነጋ ተጠነቀቅ። እንግዲህ ባዘዝሁህ መሠረት ፈጽምህ ብትገኝ በመንግሥትህም ሁሉ የሚቃወምህ ቢነሳ አጠፋልሃለሁ። ይህንንም ከነገረው በኋላ የመላእክት አለቃ ቅዱስ ገብርኤል ከእርሱ ተሰወረ። በረከቱ ይቀወ ለፍቁር አማናዊ ኢትዮጵያውያን ኩልነ ገብሩ ሙላለም ዓለም አሜን። በረከቱ ረድኤቱ አገልጋዮቹንና እውነተኞች ኢትዮጵያውያን ሁላችንን ለዘላለሙ ይጠብቀን አሜን። ምዕራፍ አራት ወካዕበ ሆረ ሀበ ሀልወት ንግሥት ወነበባ በከመ ነበቦ ለንጉሥ ወነገር አውር። ዳግመኛም ንግሥት ወዳለችበት ሄዶ የአውርን ነገር ለንጉሡ እንደነገረው ነገራት። ንጉሡም ፀሐይ ከመውጣቱ በፊት በማለዳ ንግሥቲቱን እንዲጠሯት መልእክተኞች ላከ። ከመጣችም በኋላ ያየውንና የሰማውን ሁሉ ነገራት። እርሷም ይህንኑ የመሰለ ነገረችው። ቀጥሎም አውር በሕፃንነቱ ወራት ሳለ በክንፎቹ ሲታቀፈው አንዳንድ ጊዜም ከራሱ በላይ ሲረብበት ተመልክቻለሁ። ነገር ግን ማንን እንደሆነ አላውቅም ነበር። ስለዚህ አሁንም አውርን ከዚህን እንዲቀመጥ አታስገድደው፣ ወደ ወደደበት ወደ ግብፅ አገር ይህ ለቤተ ክርስቲያኑም ሥራ የሚያስፈልገውን ሁሉ ስጠው አለችው። ከዚህም በኋላ ንግሥት አውርን አስጠርታ ብዙ ገንዘብና ለቤተ ክርስቲያን ሥራ የሚያስፈልገውን ሁሉ ወርቁን ብሩን ሰጠችው። ከሰጠችውም በኋላ ያን በጭቃ የተሠራውን አፍርሶ ሕንፃውን በጡብ ደንጊያ እንዲሠራ አይማዱንም የጥድና የዝግባ እንጨት እያስፈለፈለና እያሳነጸ እንዲያቆመለት አዘዘችው። ዳግመኛም የቤተ ክርስቲያኑን ሥራ በጨረስህ ጊዜ በአካባቢዋ የስደተኞች መጠለያ፣ የእንግዳ መቀቢያና የመነኮሳት መኖሪያ የሚሆን አዳራሽ በዚህ በሰጠሁ ገንዘብ ሰርተህ አስተናግድ፣ አስተዳድር አለችው። ከዚህም በኋላ አውር ይህን ትእዛዝ ተቀብሎ ወደ ግብፅ ለመሄድ ገና በመንገድ በጉዞ ላይ ሳለ
ኒያቅሎነ ከሚባለው ቦታ እስኪደርስ ቅዱስ ገብርኤል ከእርሱ ባለመለየት ምግቡን እየመገበውና እርዳታ እያደረገለት ሸኘው፣ አደረሰው። ከዚያም በደረሰ ጊዜ ወንድሞቹ በታላቅ ደስታ ተቀበሉት። በሕይወት ስላገኙትም ፍጹም ደስታ ተሰማቸው። እርሱም በእሱ ላይ የተደረገውን ሁሉ ነገራቸው። ከዚህ በኋላ አውር ቀድሞ የተሰራውን ቤተ ክርስቲያን አፍርሶ ንግስቲቱ እንደነገረችው የቤተ ክርስቲያኑን ህንፃ በጡብ ደንጊያ መሰረተ። የፊዩም ሰዎችም የአውርን መምጣት በሰሙ ጊዜ ለመላእክት አለቃ ለቅዱስ ገብርኤል ቤተ ክርስቲያን ስራ አስፈላጊ የሆኑ እቃዎችን አቀረቡ። ለስራውም ተባባሪነታቸውን በታላቅ ደስታ ገለጹ። የመልካም ስራ ጠላት የሆነ ሰይጣን ግን ይህን በጎ ስራ ዝም ብሎ ለመመልከት ስላልተቻለው ልዩ ልዩ ፈተና ቢያመጣባቸውም የቅዱስ ገብርኤል ተራዳይነት አልተለያቸውም ነበር። በረከቱ የቀቦ ለፍቁራን ይሁን ኩልነ አማናዊ ኢትዮጵያውያን ኩልነ ዛፍ ቀሮ ቅዱስ ገብርኤል ሊቀ መላእክት ለዓለም ዓለም አሜን። በረከቱ አገልጋዮቹን ሁላችንን እውነተኞች ኢትዮጵያውያንን ቅዱስ ገብርኤል ሊቀ መላእክቱን የምንወደውን ሁሉ ለዘላለሙ ይጠብቀን አሜን። አምስተኛ ምዕራፍ ታምሪሁ ለቅዱስ ገብርኤል ሊቀ መላእክት በከመ አውጽኦሙ ምግብ አናብስት ለአቅሮኒዎስ ወዲሙስሪያ ወሚናስ። በረከቱ የቀወ ለፍቁሩ ለኩልነ ኢትዮጵያውያን ለዓለም ዓለም አሜን። ጸሎቱና በረከቱ አገልጋዮቹ የሚሆኑ የሚወዱትን እውነተኞች ኢትዮጵያውያን ሁሉ እስከ ዘላለሙ ይጠብቃቸው ይጠብቀንና አቅሮኒዎስን ሚናስንና ዲሙስሪያን ከአንበሶች ጉድጓድ እንዳወጣቸው የሚናገር የቅዱስ ገብርኤል ተአምር ይህ ነው። ከላይ ስማቸው የተገለጸው ሰማዕታት ምስጋና ለእርሱ ይሁንና በጌታችን በኢየሱስ ክርስቶስ ስም ስላመኑ ንጉሱ ዲዮቅልጥያኖስ በአንበሶች ጉድጓድ በጣላቸው ጊዜ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወርዶ ከተጣሉበት የአንበሳ ጉድጓድ አወጣቸው። በሰማያዊ መንግስት የሰማዕትነትን አክሊል እስከ ተቀዳጁ ድረስ ከቀናች ሃይማኖታቸው እንዳይናወጹ አጽናናቸው፣ አረጋጋቸው። ከዚህም በኋላ ከእነርሱ ተሰወራቸውና በታላቅ ክብር ወደ ሰማይ አረገ። በአማላጅነቱ ለአገልጋዮቹ ለምንወደው ሁሉ ለሚወዱት ለእውነተኞች ኢትዮጵያ ለሕዝበ ክርስቲያንም ሁሉ ሊቀ መላእክቱን ለሚወዱት ይሆንልን ይሆንላቸውና እስከ ዘላለሙ ድረስ አሜን። አቅሮኒዎስንና ሚናስን የአሞኒንም እህት ዲሙስሪያን ከአንበሶች ጉድጓድ ያወጣ ልዩ በሆነ በተሰጠህ ስልጣን ገብርኤል ሆይ ግብረ አበርነት የሌለህ ከልዩ ስራው ከሰይጣን ከዚህ ዓለም ትካዚ አድነኝ። እኔን ባሪያህን አድነን፣ ሁላችንን ባሮች። ሐዘን ያደረበት ሰው ያደርቃልና አጥንቶቹን። የሊቀ መላእኩ ተራዳይነት፣ ተአምራት፣ ጸጋ፣ በረከት፣ ጸሎት፣ አብሳሬት፣ ስብእትነቱ እንግዲህ መልካም ዜና የምስራች ማብሰሩ ሁሉ ለሁላችን ይደረግልን። ከክፉ ሁሉ ይጠብቀን። ከታዘዘ መቅሰፍት፣ ከተቃጣ ቁጣ፣ ከጠላት ወጥመድ ከሁሉ ያድነን። ጠላታችን ዲያብሎስን ዛሬም ቢሆን ቀጥቅጦ ያጠፋልን። ከፈተና ይሰውረን፣ ከኃጢአት ይሰውረን። ስደተኞችን ሁሉ በስደት ያሉትን፣ በአልጋ ቁራኛ በደዌ ዳኛ የተያዙትን፣ በአገራቸውም ቢሆን ቁጭ ብለው ሰላም ያጡትን፣ ከጸሎት የራቁትን ሁሉ ቅዱስ ገብርኤል ረድቷቸው በልዑል እግዚአብሔር ቤት ይሰብስበን። አጽራረ ቤተ ክርስቲያንን ያስታግስልን። ቅዱስ ገብርኤል ሊቀ መላእክቱ ይርዳን አይተወን አሜን። ለዓለም ዓለም አሜን። አቡነ ዘበሰማያት